ሰላም ሰላም የተወደዳችሁ እና የተከበራችሁ ውድ የዩቲዩብ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ መልካም። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላም ነው። ሰላም ሰላም ጓደኞች እንዴት ናችሁ? ከኔ ጋር ሁሉ ሰላም። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ውድ የዩቲዩብ ቻናሌ ተከታታዮች ሁሉ ሰላም። ምንድነው ዛሬም እንግዲህ ለእናንተ ሌላ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ስልካችን ላይ ስልካችንን ከገዛንበት ሰዓት ጀምሮ ሙሉ በሙሉ የጠፋን ፎቶ መልሰን ማግኘት እንችላለን ማለት ነው። እጅግ አስገራሚ የሆነ አፕሊኬሽን ነው ይዤላችሁ የመጣሁት። ቼክ ማድረግ ትችላላችሁ፣ ይሰራል። ምንድነው ስልካችሁ ላይ እስከ 5 አመት እስከ 4 አመት እስከ 3 አመት ድረስ የጠፋ ፎቶ መልሳችሁ ማግኘት ትችላላችሁ። ፕሊስ ግን የምትጠቀሙበት ስልክ ማለትም ስልኩ ከገዛችሁት 2 አመት ሊሆን ይችላል ወይም 3 አመት ሊሆን ይችላል። ዞሮ ዞሮ ከአምስት አመት ጀምሮ ያለው ሙሉ በሙሉ መልሶ ሪከቨር አድርጎ የጠፋውን አውቶማቲካሊ መልሶ ይመልሳል ማለት ነው። እንዴት እንደምታደርጉ አሁን አሳያችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው እንድትከታተሉት በትዕግስት ጠይቃችኋለሁ። እንዲሁም ለዩቲዩብ ቻናላችን አዲስ የሆናችሁ ሰብስክራይብ እያደረጋችሁ ወደ ቻናላችን ቤተሰብ መሆን ትችላላችሁ ማለት ነው። ቀጥታ አሁን ወደ ፕላይ ስቶር ላይ ሄጄ አሳያችኋለሁ ማለት ነው። ፕላይ ስቶር ላይ ስትሄዱ እዚህ ላይ ጋላሪ ብላችሁ ስጽፉበታላችሁ። ጋላሪ ብላችሁ ስጽፉ በጣም ብዙ ናቸው። ወደታች ካደረጋችሁ በኋላ እዚህ ጋር እንደምታዩት ይቺ ማለት ነው ጋላሪ የምትለው እዚች ጋር ላሳያችሁ፣ ይቺ ማለት ነው። ይችን ነገር ቀጥታ ትጠቀማላችሁ ማለት ነው። አፕሊኬሽኗ ይች ናት። እኔ ኦልሬዲ ዳውንሎድ ስላደረግኩት ኦፕን አድርገዋለሁ ማለት ነው። ኦፕን በምታደርጉበት ሰዓት እንደዚህ ኮኖ ይመጣላችኋል። እንደምታዩት እንደዚህ ኮኖ ይመጣላችኋል። እንደዚህ ኮኖ በሚመጣላችሁ ሰዓት እናንተ የምታደርጉ ምንድን ነው እዚች ጋር መታችሁ ሪከቨር የምትለው ቀጥታ ትነኳታላችሁ ማለት ነው። ይችን ዝች ጋር እንደምትዋት ይችን ነገር ሪከቨር የምትለውን ቀጥታ አንድ ጊዜ እጫናታለሁ ማለት ነው። ሪከቨር ታደርገው እንግዲህ በጣም ካውንት ያደርጋል እንደ ጊዜያችሁ ማለት ነው። ይህ ስልክ ለምሳሌ ትንሽ ጊዜ ስለያዝኩት የትንሽ ጊዜዎቹን ያመጣል ማለት ነው። ለብዙ ጊዜ ከያዛችሁት የብዙ ጊዜውን ነው የሚያመጣው ማለት ነው። ልክ ወዴታ እያደረጋችሁ ኦገስት 21 ከሪሰንትሊ ጀምሮ ነው የሚያሳያችሁ፣ ሶሪ ከቅርብ ጀምሮ ነው የሚያሳያችሁ። ልክ ወዴታ ስትሄዱ እንደምታዩት በጣም ብዙ ነገር ያመጣላችኋል ማለት ነው። እንትኑን እየቆጠረ ያመጣላችኋል እንደምታዩት ዴቱን እስከ መጨረሻው ድረስ እየቆጠረ ነው የሚያመጣላችሁ። እናንተ ላይ ቼክ ማድረግ ትችላላችሁ ማለት ነው። ለምሳሌ ሙሉ በሙሉ ይህ ስልክ እስከ 2021 ድረስ ነው ቅርብ ድረስ ስለሆነ ያስኩት። እስኪ ለምሳሌ ይህን ፎቶ ሪከቨር ላድርገው ብል የቼም ፎቶ ለምሳሌ ልክ ሰሌክት አደረግኩት እንደዚህ ሳደርገው ማለት ነው እያንዳንዱን ያመጣል። አንዱን ሰሌክት አደረግኩ የፈለግኩትን ነገር ሰሌክት አደርጋለሁ ማለት ነው። እኔ ይህን ፎቶ ለምሳሌ ማድረግ ብፈልግ እንደምታዩት ሶስቱን ፎቶ ሰሌክት አደረግኩት። ሶስቱን ፎቶ ሰሌክት አደረግኩ ማለት ኢንሴንስ ይህን ፎቶ ደልቸዋለሁ፣ ግን አሁን ሪከቨር ማድረግ ፈልጊያለሁ ማለት ነው። እናንተ ስልካችሁ ላይ ለአራት አመትም ለአምስት አመትም የያዛችሁት ሙሉ ያመጣላችኋል። ሪከቨር አድርጎ ቼክ ማድረግ ትችላላችሁ። 100% ይሰራል ማለት ነው። ስለዚህ ቀጥታ ዝች ጋር ይችን መታችሁ ሪከቨር የምትለዋን አንድ ጊዜ ትጫኗታላችሁ ማለት ነው። ልክ ይህም በምትጫኑበት ሰዓት ዲሆን ትቶ ሪከቨር ሰሌክት ፎቶ ይላችኋል ማለት ነው። ሰሌክት ፎቶ ብሎ በሚያመጣላችሁ ሰዓት ይችን የስ የምትለውን ትጫኗታላችሁ ማለት ነው። ፎቶ ሪከቨር ሰክሰስፉል ይላችኋል ማለት ነው። ልክ ወደ ውጭ ወጥታችሁ ፋይላችሁ ላይ ማየት ትችላላችሁ። ይቅርታ ማስታወቂያ ነው፣ ይቅርታ። አውቶማቲካሊ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ሙሉ በሙሉ 100% ይሰራል። የጠፋባችሁን ፎቶ በቀላሉ ማግኘት ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። እንደተመቻችሁ ባለሙሉ ተስፋ ነኝ። በቀጣይ ቪዲዮ አዘጋጅቼላችሁ እስከምመጣ በያላችሁበት ቸር ሰንብቱ። ለቻናላችን አዲስ የሆናችሁ በድጋሚ ሰብስክራይብ እንዲሁም ላይክ እያደረጋችሁ ቤተሰብ መሆን ትችላላችሁ። መልካም ጊዜ። ቻው።